ጤና ይስጥልን በመላው ዓለም የምትገኙ የአልፋ ሚዲያ ቤተሰቦች እንደምንቆያችሁ ቆያችሁ ለተሳስ 3 2016 ዓ የመራረጥንላችሁ ዜናዎችን ከዚህ እንደሚከተለው እናቀርባለን በቅድሚያም ዋና ዋናዎቹ የትኞቹ ናቸው የሚሉትን እንንገራችሁ ፊልድ ማርሻል ብራኑ ጁላ መፈንቅለ መንግስት ተሞክሮ ነበር ያሉ ሲሆን በአማራ ክልል ያሉ ኃይሎችም ቁመ ጠብቀኝ ይዘው መንግስት ጋር መገዳደር አልነበረባቸውም ሲሉ ተደምጠዋል በፋና ቴሌቪዥን የተላለፈው ክፍል ሁለት ዋና ዋና ጭብጦቹ ምንድን ናቸው የሚለውንም የምንነግራችሁ ይሆናል በትግራይ ክልል አሳሳቢ ደረጃ የደረሰ ወጣቶች ፍልሰት ሲኖር በአንድ የገጠር ቀበሌም እስከ 500 የሚሆኑ ወጣቶች ለስደት ይወጣሉ ተብሏል በዘገባችን አካተነዋል በኦሮሚያ ክልል በምዕራብ ሸዋ በአዳበርጋ ወረዳ የብልጽግና አመራሮችና የወረዳው አመራሮች እየታሰሩ ይገኛሉ ለምን ታሰሩ በዘገባችን አካተናል እኒህንና ሌሎችንም ቢደርሱ ያልናቸውን የመራረጥንላቸውን ከዚህ እንደሚከተለው እናቀርባለን ፊልድ ማርሻል ብርሃኑ ጁላ መፈንቅለ መንግስት ተሞክሮ ነበር አሉ የኢፌድሪ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከፋና ቴሌቪዥን ጋር ያደረጉት ቁጥር ሁለት ከአንድ ሰዓት በላይ ያደረጉት ቆይታም ተለቋል በዚህ ንግግራቸው በርካታ ሀሳቦችን ያነሱ ሲሆን በህገ መንግስቱ መሰረት የተመረጠውን መሪ ለመጣል መፈንቅለ መንግስት ሁሉ ተሞክሮ ነበር ግን አልሰራም ብለዋል ሌላው ፊልድ ማርሻሉ ከሰሞኑ ከተነሳው አጀንዳዎች መካከል ጦርነት ይቁም መከላከያ ካምፕ ይግባ ያሉ የፖለቲካ ፓርቲዎችን ጥያቄ ሲመልሱ ማን አዛዥ ያደረጋቸውና ነው እንዲህ የሚሉት ብለዋል በሰላማዊ መንገድ እታገላለሁ የሚል ቡድን ግለሰብ ፓርቲ ለመከላከት ሰራዊት ትእዛዝ የሚሰጠው ካምፕ ግባ ከካምፕ ውጣ ይሄን ቦታ ያዝ ይሄን ቦታ ልቀቅ መቼ ነው እንደዚህ አይነት ስርዓት የተኛው አለም ላይ ነው ያለው የሚል ነገር መነሳት አለበት ግን የገባኝ ይሄ ኃይል የጽንፈኛ የጽንፈኛው የከተማ አንጃ ነው የጽንፈኛው የከተማ አንጃ ነው ጽንፈኛው አከርካሪ ሲመጣ ተስፋ ላለመቁረጥ በከተማ ግርግር ሊመጣ የፈለገ ኃይል ነው የትግራይ ጦርነት አስፈላጊ እንዳልነበርና ወደ ሰላም ተመጥቶ አሁን ትግራይን መልሶ መገንባት ላይ ነው ያሉት ፊልድ ማርሻሉ ስለ አማራ ክልሉ ሲመልሱ ግን ቁመ ጠብቀኝን ይዞ ከመንግስት ጋር መገዳደር አያዋጣም አስበው መግባት ነበረባቸው ብለዋል ሌላው ፊልድ ማርሻሉ በክልሉ ያለው ሰላም እየተመለሰ ነው ያሉ ሲሆን ታጣቂነን የሚሉትም ተፈረካክሰው ከተማ ላይ ወደ ግለሰብ ቦምብ ወደ መጣል ተሸጋግረዋል ይህም ተስፋ የመቁረጥ ውጤት ነው ብለዋል በወታደራዊ ጥበብ እኮ መጀመሪያ ራስን ትገመግማለ ከዛ ጠላት ትገመግማለ በሁሉ የመዋጋ ጥንካሬው ትጥቁ ብዛቱ አደረጃየቱ ችሎታው ደካማ ጎኑ ትገመግማለ ራስንም ትገመግማለህ ከዛ በኋላ ነው የውጊያ እቅድ የምታወጣው ዝም ብሎ ጠመንጃ ስለታያዘ እቅድ አይወጣም። አጠገብ የሆኑ ምድ ይሄ የፊልም አክተሮች እንትን ለብሶ ስለ ተንጎዳደረ ጦርነት አትከፍትም አትዋጋም አትገጥምም ቢያንስ አቅምን ገምተህ እስትራቴጂ ነድፈ ራስን ታዘጋጃለ በብዙ ጊዜ እንደው አቅም ፈጥር ያለው መገዳደር ይችላለው ስትል ነው የምትገጥሙ ግማሹ ምድነው የቆመ ጠብቀኝ የያዘ ግማሹ ክላሽንኮቭ እና ብሬን ያዘ በጣም አልፎ አልፎ ድሽቃ ያዘ መንግስትን አስገድጄ ምድ ነው የሰላም ድርድሩ እንዲቀበል አደርጋሉ ብለ ዘመሻ ትከፍታለህ በህይወቱ እንደዚህ ተመተዋቅ ሰርቫይቭ ለማድረግ ብዙ ጊዜ ይወስድበታል አሁን ወደ ግለሰቦች እንትን ተሻገሩዋል ምድ ነው ከተማ ላይ ቦምብ ወደ መጣል ተስፋ መቁረጥ ማለት ነው አማራ ክልልም እንደዛው ሆነዋል አልበዘይ ተስፋ ስቆርጥ ከተማ ላይ አንድ ቦምብ ትጥላለ ኤክሌ የሚባል ሰውዬ ግደሉ ትላል ሰዋት መንገድ መንገላይ ሆተ መኪና በቃ ወደዛ ነው የተሸጋገረው። በትግራይ አሳሳቢ ደረጃ የደረሰ የወጣቶች ፍልሰት አለ በአንድ የገጠር ቀበሌ እስከ መቶ የሚሆኑ ወጣቶችም ለስደት ይወጣሉ ነው የተባለው በትግራይ የወጣቶች ስደት በከፍተኛ መጠን ማሻቀቡ የተገለጸ ሲሆን በስደት ከክልሉ የሚወጡ በርካታ ወጣቶችም ህልውናም ሆነ ለቤተሰቦቻቸው አሳሳቢ የሆነ ነው የትግራይ ክልል አስተዳደር በተለይም ከጦርነቱ በኋላ በትግራይ የወጣቶች ፍልሰት በከፍተኛ መጠን መጨመሩ መረጃዎች እንዳሉት ይገልጻል እንዳስተዳደሩ በአብዛኛ አብዛኛው በሀያዎቹ አጋማሽ ያሉ የትግራይ ወጣቶች በከተማዋ ከገጠርም በብዛት ወደ ተለያዩ አካባቢ እየጎረፉ ነው ስራ ማጣት ሌላ ጦርነት መስጋት የተሻለና የተረጋጋ ህይወት መሻት እንዲሁም ሌሎች ምክንያቶች ወጣቶች ክልሉን ለቀው እንዲሄዱ ከሚያደርጓቸው ምክንያቶች መካከል መሆናቸው ተጠቅሷል በሌላ ዜና አስቸኳይ ምላሽ ለትግራይ ክልላዊ አቀፍ ኮሚቴ ሀብት የማሰባሰብ ንቅናቄ በይፋ ተጀምሯል በትግራይ ክልል ያጋጠመውን ረሃብ ለመከላከል እንዲያግዝ የተቋቋመው ክልላዊ ኮሚቴ ሀብት የማሰባሰብ ስረውም በይፋ ተጀምሯል ሀብት የማሰባሰቡ ንቅናቄ አስቸኳይ ምላሽ ለትግራይ በሚል መሪቃል። ትናንት ተጀምሯል በሌላ በኩል አረና ለዲሞክራሲ ና ለሉዓላዊነት ፓርቲ የትግራይ ክልል ጊዜያዊ አስተዳደር ና ህወት ለረሃቡ ትኩረት ከመስጠት ይልቅ በስልጣን ሽኩቻ ተጠምደዋል ሲል ወቅሷል በክልሉ ለረሃብ ተጎጆዎች እርዳታ ለመስጠት በሚደረገው ምዝገባም በችግር ላይ የሚገኙ የፓርቲው አባላት እንደተከለከሉ ፓርቲው አመላክቷል የተረጂዎች ልየተውም በእርዳታ ሰጪ ተቋማት እንደሚከናወን የገለጸው የክልሉ የአደጋ ስጋት አመራር ኮሚሽን ደግሞ ፖለቲካን መሰረት ያደረገ የእርዳታ አሰጣጥ ስርዓት እንደሌለ ገልጾ የአረናን ክስ አስተባብሏል ሌላው የትግራይ ጊዜያዊ አስተዳደር በክልሉ ከሁለት ሚሊዮን በላይ ህዝብ ለረሃብ መጋለጡን ያስታወቀ ሲሆን እስካሁን ሀአምስት ህጻናት የሚገኙባቸው አራት መቶ ሰዎች በረሃብ ምክንያት ሞተዋል ብሏል በክልሉ ያጋጠመው የድርቅ አደጋ ለመከላከል ያለመ 2ሁለት አባላት ያሉት ከተለያዩ የህብረተሰብ ክፍሎች የተወጣጣ አፋጣይ ምላሽ ለትግራይ የተሰኘ ግብረ ኃይል ተቋቁሞ ወደ ስራም መገባቱ ተሰምቷል የአፋጣኙ ምላሽ ለትግራይ ግብረ ኃይል ሰብሳቢ የሆኑት የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ ሲሆኑ ትናንት ለጋዜጠኞች መግለጫ ሰጥተው ነበር በዚህ ወቅት በአሁን ሰዓት ለረሃብ አደጋ የተጋለጠው ከሁለት ሚሊየን ትግራዋይ ህይወት ለመታደግም በሀገር ውስጥና በውጭ የሚገኙ የክልሉ ተወላጆችና የትግራይ ህዝብ ወዳጆች እንዲረባረቡም ጥሪ ቀርቧል የአፋጣይ ምላሽ ለትግራይ ግብረ ኃይል ድጋፍ የሚያግዙ ግለሰቦችና ድርጅቶችም የሚገለገሉባቸው ሶስት የባንክ ሂሳብ ቁጥሮች የከፈቱ ሲሆን ቁጥሮቹም አንበሳ ኢንተርናሽናል ባንክ 0011800945 ወጋገን ባንክ አንድ ሲሆን የኢትዮጵያ ንግድ ባንክ ደግሞ 1592420 ዘጠኝ መሆናቸውን የክልሉ ጊዜያዊ መንግስት አስታውቋል በአዳበርጋ ወረዳ የብልጽግና አመራሮችና የወረዳ አመራሮች እየታሰሩ ነው አርብ ህዳር 28 ቀን 2016 ዓም ለሊት በምዕራብ ሸዋ ዞን አዳበርጋ ወረዳ እንጭኒ ከተማ እኩለ ለሊት ከተማዋ ላይ የታጣቂዎች ጥቃት ከደረሰ በኋላ በርካታ የወረዳው አመራሮች እየታሰሩ ይገኛሉ መንግስት ሸኔ ሲል በአሸባሪነት የፈረጀው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን አባላት ከተማ ውስጥ ገብተው እንደነበር ተገልጿል በርካታ ቁጥር ያላቸው እነዚህ ታጣቂዎችም የወረዳው ከተማ ውስጥ የሚገኘው ማረሚያ ቤትን በመስበር እስረኞችን ማስለቀቃቸውን ተገልጾ ነበር በጥቃቱ ወቅትም ክፍተት አሳይተዋል የተባሉ የወረዳውና የከተማው አመራሮችም መታሰራቸው ተነግሯል ለደህንነታቸው ሲባል ስማቸው ያልገለጹ አንድ አስተያየት ሰጪ እንዳሉትም አመራሮቹ የታሰሩት በስራቸው ክፍተትን በማሳየት ተጠርጥረው ነው ተብሏል አስተያየት ሰጪው አክለው እንደገለጹት የወረዳ አስተባባሪ ኮሚቴው አሁን ላይ በሙሉ ታስረዋል በቃ አሁን ሁሉንም ከአስተዳደር ኃላፊነት አንስተዋቸው አስረዋቸዋል የወረዳው አስተዳዳሪ ካቢኔ በሙሉ ታስረዋል ማለት ይቻላል የወረዳው አስተዳዳሪ ከነብ ምክትላቸው የፓርቲ ጽፈ ቤት ኃላፊዎች የእንጭኒ ከተማ ከንቲባም ከምክትላቸው ጋር ታስረዋል የታሰሩትም በርካቶች ናቸው እንደ አስተባባሪ ኮሚቴ የሚታሰሩ ሁሉ ታስረዋል አሁን ያለው ዋናው የወረዳው አስተዳዳሪ ወደ ሀላፊነት ከመጡ ገና ሶስት ወራት መሆኑን እንኳን እጠራጠራለሁ በየጊዜው አመራሮች ይቀያየራሉ የታሰሩ ፖሊሶችም ብዙ ናቸው ብለዋል የአዳ በርጋ ወረዳ ዋና ከተማ የሆነችው እንጭኔ ከመዲናው አዲስ አበባ በሰሜን ምዕራብ አቅጣጫ 63 ኪሎ ሜትር ገደማ ብቻ ርቃ የምትገኝ ሲሆን በምዕራብ ሸዋ ዞን ስር ትተዳደራለች ግዙፎቹ የዳንጎቴና ሙገር ሲሚንቶን ጨምሮ በርካታ ሀገራዊ ኢንቨስትመንቶች ይገኙባታል ወረዳዋ ባለፉት ጥቂት ዓመታት በበርካታ ቀበሌያት ውስጥ የከፋ የጸጥታ ይዞታ ከሚስተዋልባቸው በሚል ከምዕራብ ሸዋ ተጠቃሽ ነበር በአርበ ሌሊት የደረሰው የጸጥታ መደፍረስና ውጤቱ በወረዳው ካጋጠመው የጸጥታ ችግር ትልቁ ነው በተባለው በባለፈው አርብ ሌሊቱ የታጣቂዎች ጥቃት በእንጭኒ ከተማ ውስጥ ወደ ሰባት ሰዎች ህይወት መቀጠፉን ጨምሮ በወረደው ፖሊስ ጣቢያ ና ማረሚያ ቤት ላይ የበዛ ጉዳት መደረሱ ተነግሯል በእርግጥ የወረዳው አስተዳደር ግቢው ያን ያህል የከፋ ጉዳት አላስተናገደም የተባለ ሲሆን የከፋ ጉዳት የደረሰው በወረዳው ፖሊስ ጣቢያ ማረሚያ ቤት ላይ ነው ማረሚያ ቤቱ ደግሞ ተሰብሮ እስረኞች ተለቀዋል ፖሊስ ጣቢያም ተሰብሮ መሳሪያ መዘረፉ ተነግሯል የፓርቲ ጽፈት ቤት አንድ ሁለት መስታወት ብቻ ተሰብሯልም ከዚህ ያለፈ በወረዳው አስተዳደር ግቢ ውስጥ የከፋ ጉዳት የለም ያሉ ሲሆን አሁን ከተለቀቁ እስረኞች አንድ ሶስት ናቸው ተመልሰው እጅ የሰጡት ቀሪው የት እንደደረሰም አይታወቅም ነው ያሉት በነዋሪዎች ላይም የፈጠረው የጸጥታ ችግር አዳጋሽ ነው ተብሏል እሰዓቱ የነበሩን የተመራረጡ ዜናዎች ኝን ይመስሉ ነበር ስለተከታተላችሁን ከልብ እናመሰግናለን ለው የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምንቆያችሁ ጥሩ ጓደኛ የመከራ ቀን መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ ለው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ ቀን መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ ለው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ጥሩ ጓደኛ የመከራ መደገፊያ ነው እና ቢሉ ጋዜጠኛ በቃሉ አላመረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ